ሰላም ይህ ክችን ቲዩብ ነው። በዛሬው የዩቲዩብ ቪዲዮ የማሳያችሁ የሌመን ፔፐር ሲዝኒንግ ወይም ቅመም እንዴት እንደምንሰራ ነው። ስለዚህ የሚያስፈልገን ሁለት ነገር ነው። ሎሚና ቁንዶ በርበሬ ነው የሚያስፈልገን። የተፈጨ ቁንዶ በርበሬ ነው የምንጠቀመው። ስለዚህ አሁን ቀጥዬ እንዴት እንደማረጋው አሳያችኋለሁ። ተከታተሉ። እሺ አሁን ምንድነው ማረጋው? የሎሚውን ከላዩ ቆዳውን ወይም ደግሞ ዘስት የሚባለውን እንደዚህ እፈጨውና ከላዩ ላይ አንስቼ በእንደዚህ አይነት መፍጫ ከላዩ ላይ አነሳዋለሁ። የምትፈልጉትን ያህል ብዛት መጠቀም ትችላላችሁ። እኔ ግን አሁን የምፈልገው ጥቂት ስለሆነ ሁለት ሎሚ መካከለኛ ሳይዝ ያለው ሎሚ ነው የምጠቀመው። ስለዚህ ከላይ ያለውን ቆዳ እንደዚህ አርጋችሁ ታነሱታላችሁ። ይሄው እንደምታዩት እንደዚህ የሎሚውን ከላይ ያለውን ጨርሻለሁኝ። አሁን ቁንዶ በርበሬ አረግበታለሁኝ በጣም ሳላበዛ፣ ምክንያቱም በጣም የምፈልገው ፍሌቨር የሎሚውን ስለሆነ የተወሰነ ነው የማረግበት። እሺ አሁን ቁንዶ በርበሬ ካደረጋችሁ በኋላ በደንብ አርጋችሁ ከሎሚው ጋር ታዋህዱታላችሁ የሎሚውን ፍሌቨር በደንብ እንዲያገኘው። እዚህ ጋራ ጨው መጨመር የምትፈልጉ በጣም በትንሹ መጨመር ትችላላችሁ። ግን የምትሰሩት ምግብ ጨው ስለምታረጉበት የጨው መጠኑ እንዳይበዛባችሁ ተጠንቀቁ። ከዛ አሁን ይሄን ያያቀላቀል ነው ትንሽ ቃንድ ይልልን ኦቨን ውስጥ በ170 ለ10 ደቂቃ ትንሽ ደረቅ እንዲለን እዛ ውስጥ እናረጋዋለን። ይሄው አሁን በጣም በዝቅተኛ ሙቀት የእሳት መጠን ትንሽ እንደዚህ ደረቅ ብሏል። ስለዚህ አሁን ቀጥዬ ፈጨዋለሁ። ሲዝኒንጉን ስትፈጩት በጣም መድቀቅ የለበትም። ብዙም ባይደቅም ችግር የለውም። ስለዚህ ለተወሰነ ሰከንድ ያህል ፈጨዋለሁኝ ማለት ነው። ይሄው እንግዲህ ቴክስቸሩ እንደምታዩት ሆኗል። እንደምታዩት እንግዲህ በጣም ቀላል ነው። ከሁለት ነገር ብቻ ነው የሰራሁት። ቤታችን ውስጥ ባለው ነገር እንደዚህ ሰርተን መጠቀም እንችላለን። በሌላ ጊዜም እንግዲህ በቤታችን ውስጥ ቀለል ያሉ እንደዚህ ሲዝኒንጎችን እየሰራው አቀርብላችኋለሁኝ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ የዩቲዩባችን ቤተሰብ ሁኑ። ሰላም ሁኑ።